ሁለተኛ ደግሞ በተለያየ ነገር ሰውን አምናችሁ የተጎዳችሁ ሰዎች ልትኖሩ ትችላላችሁ። በተለያየ ነገር ሰውን አምናችሁ፣ ምክንያቱም ብዙ ሰዎች ሰውን አምናችሁ ብዙ ዋጋ የከፈላችሁ ሰዎች ልትኖሩ ትችላላችሁ። ስለ እናንተ ደግሞ ይህንን ነገር መናገር እፈልጋለሁ። ስለ እናንተ የተናቀው ሰው ሆኖ ወደዚህ ምድር መጥቶ ያንን ሁሉ ዋጋው የከፈለው አምላካችሁ ኢየሱስ ክርስቶስ እሱ ህይወታችሁን ሊያስተካክለው ይችላል። እሱ የጠፋችሁባችሁን ነገር ሊመልስላችሁ ይችላል። እስከዛ ድረስ ሄዶ ዋጋ የከፈለላችሁ አምላካችሁ ዛሬ ይወዳችኋል። ዳግም እድል ሰከንድ ቻንስ ሊሰጥሽ ይችላል ወንድም እህቴ፣ ሰከንድ ቻንስ ሊሰጥ ይችላል ወንድሜ። ስለዚህ ያለን አማራጭ ምንድን ነው? ወደ እሱ ተመለሱ፣ ወደ እሱ ተመለሱ፣ የእሱን ቃል ስሙ። ሰዎች ብዙ ነገር ያምናሉ፣ ግን የአምላካቸውን የሞተላቸውን ቃል እንዴት አያምኑ? ስለዚህ እሱን ቃል እመኑት። ሰውን እንደምታምኑት ሁሉ የእሱን ቃል ልታምኑት ይገባናል። ያም ብቻ አይደለም ደግሞ ሰውን ከመፍራት ይልቅ እሱን ፍሩት፣ እሱን ውደዱት፣ እሱን ተከተሉት። እርግጠኛ ነኝ የጠፋባችሁን ነገር ይመልስላችኋል። እርግጠኛ ነኝ የተበላሸውን ነገር ያስተካክለዋል። እርግጠኛ ነኝ የተሰወረባችሁ ነገር ዳግም ታገኙታላችሁ። ስለሰማችሁኝ በጣም አመሰግናለሁ። የቀረውን ቪዲዮ እንድትመለከቱ እጋብዛችኋለሁ። ቴንኪው፣ ተባረኩ፣ መልካም ጊዜ ሆንላችሁ።